ቲዮሪ ይሰራል የለም እንደ ይህ ቅድም ይሰራል የነበረው ሜዲቴሽን የጭንቀት ወይም ከአይምሮ ጤና ጋር የሚገናኝ ነገር ነው። ምክንያቱም ቅድም እንዳልኳችሁ ምንድን ነው የወንዶች የአይምሮ ጤና ወር ተብሎ ነው። ይሄ ብሁር ጁን ማለት ነው። የወንዶች የአይምሮ ጤና ወር ተብሎ ይከበራል ማለት ነው። ለማንኛውም ወንዶች እንኳን አደረሳችሁ። አመሰግናለን። እሺ አቺ ወንቀላችሁ ማንኛ አውኩ የበዛ ነው ወይ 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 ወር ፋስ ተብላችሁ አዎ በዚህ ወር አስቡ ተረጋጉ የሚል በፈረንጅ ነገርሻ ይሆና ችግር የለው። ምን አመት ሙሉ ትጨነቁት? ኦኬ የምታብዱታ ያ ያ ሴቶች አመት ሙሉ ምን የምታስቡት ነው? ወንዶች ብዙ ጊዜ ስትረስ ውስጥ ያሉት ብዙ ጊዜ ወንዶች ናቸው። ስለዚህ ወንዶች እንኳን አደረሳቸው እያሉ ነገር ግን ቅድም የሰራሽን የአይምሮ ኮንትሮል የማድረግ አይምሮችንና እኛ የተለያየ መሆናችን የሚያሳየው ቤት ሴት ሆነን ማይንድ ፉልነስ መሆን አይምሮችን የሆነ ሀሳብ ሲያስብ እያስቆምን እኛና አይምሮችን የተለያየን መሆናችን መረዳት ነው። ስለዚህ ምንድን ነው ይሄ ነገር ዛሬ ያየሁት የነበረው ሰሞኑንም አንድ ጓደኛዬን ያናገርኩ ነበር። በዚህ አራት ጓደኞች የአይምሮ ህመምተኛ ናቸው። ማርያም አራት ማለት ነው። አብሮኝ የተማሩ አብሮኝ ኳስ የተጫወቱ ልጆች ታውቃቸው ልጆች ያላቅ አራት ማለት ነው። አራት አብሮኝ የተማሩ ኳስ የተጫወቱ ከትላንት ወዲያ ረጅም ሰዓት ቁጭ ብዬ ያናገርኩት ነበር አንድ ጓደኛዬ። በዚህ ያቀኛል፣ ስሜን ያቀኛል፣ ቤቴን ያውቃል። ኖርማል እኮ ነው፣ ግን የሚያስበው ነገር በትክክል የሚያስበው ነገር አለ ግን የሆነ ሰዓት ላይ የሚወስደው ነገር አለና ይሄ ነገር ወዴት እያመራ ነው ብዬ በደንብ ያሳስበኛል። እግዚአብሔርን በጣም ያስጨንቀኛል። አንድ እሱ፣ ሁለተኛ ደግሞ ሱስ፣ የጫት ሱስ ያለበት በጣም አብረን ኳስ የሚጫወት ከተማ አርባ ምንጭ ላይ በጣም አንደኛ የነበረ ልጅ አሁን ሲቅማ ያለው እና ሚኪ ብር ስጠኝ ምናምን ሲለኝ ያለው እና አስበሻል። አብረሽ የነበረ ሰው እንደዛ ሲሆን በጣም ከባድ ነው። ጥናቶችንም እያየው ነበር ቅድም 65% ምንድነው የካናዳ ውስጥ እራሳቸውን ሶሳይድ ያደርጋሉ ወንዶች ማለት ነው። በአመት እራሳቸውን የሚያጠፉ ወንዶች አሉ፣ እራሳቸውን ገለው ማለት ነው። አዲክሽን ውስጥ የሚገቡት ወንዶች፣ ሱስ ውስጥ የሚገቡት ባይዘ ከጭንቀት ለመውጣት ነው። ስለዚህ እኛ ደግሞ ዛሬ ሜዲቴት ያደረግነው ትንሽ ያሳየኋችሁ፣ ግን መናገር ያለብኝ ነገሮች ከስትረስ ወይም ከአይምሮ ጭንቀት እንዴት እንወጣለን የሚለውን ነገር ነው። የመጀመሪያው ይሄ አይምሯችንን ሜዲቴት ስናደርግ ኮንትሮል ማድረግ ለምሳሌ ቅድም ሜዲቴት እያደረግን የተለያየ ሀሳብ ይመጣል። እዚህ አንተ ቁጭ ብላ ሜዲቴት እያደረግክ ነው ወይ ስለ ትላንትና ወይ ስለ ነገ እያሰብክ ነው? አይምሮ የሚያስበው ኢጎ የሚባል ፓርት አለ። አንተ እዚህ ጋር ፕሬዘንት ላይ ያለ እሱ የዛሬ ወር ስላሳለፍከው ወይ ትላንትና ስላሰብከው ነገር እያሰበ አንተን ሰላም ይነሳል። ያ አንተን ሰላም ይነሳል። ምንድነው የምናደርገው እኛ? አንተና አይምሮ የተለያያችሁ መሆናችሁን ተረድተ ፓወር ኦፍ ናው የሚለው መጽሐፍ ላይ በተለይ እንድታነቡ መጋብዘው ነገር በጣም እኔም የጠቀመኝ ነገር ማለት ነው። ፒስ የሚባለውን ነገር ይፈጥራል ያ ነገር ማለት ነው። ምንድን ነው አንተ ማስተዋል ትጀምራለህ። የሆነ ቁጭ ብላል ሜዲቴት እያደረግክ ነው፣ በመሀል አንተን ያስከፋን ነገር ነው አይምሮ የሚያስበው። የዛሬ ወር ያስከፋ ነገር ወይ የዛሬ ዓመት በጣም ያስጨነቀን ነገር እሱን ሲያስብ፣ አንተ ደግሞ ታስቆመዋለህ ወዲያው ነግተህ፣ ይህ ነገር ለምንድን ነው የማስበው ብለህ ታቆመዋለህ። አሁንም ሌላ ሀሳብ ያመጣል፣ አሁንም ሌላ ሀሳብ ያመጣል። ምንድን ነው የምትረዳው?